እሺ አቶ ሰይድ እንኳን ደህና መጡ የተዘጋጁበትን ሁለት ደቂቃ አለ ያቀርቡ እሺ እንግዲህ እኔ ታይምናው ጨረቃ ቢወጣን አይወቅም እንዴታይ ዝላ ፈቀርሻሉ ወዲያጣይ የጅንጆር ማረጁ ታበላማ ፈረ እኔ ነጨነጠኝ ስትንዲያፈር እኔ ደሞ አርብሮብ ነው ብሎ ከብት ቤት አይውልም ፍቅር ባለጀን አሸመግልም እና አሸመግልም የማን እንዴ ኩታጥነት ነሽ በዳር እንዴ ሰው ወዲያጁን ተቀምጦ መዳር እነነ ታይዲማ ማን ዲማ በማሽላ ማሃሊ በቅላላ ብላሊስ አቶ መውደር ነው የመጣው ለሊት እሺ እናመሰግናለን ወለየ ነው አይደል ወደዛው ገዳማ ላይ የወለሶ ነው የታከባቢ ወደዚህ ወደ ወርህመኖ ገዳማ አው ይሄ ተጫውቶት አሁን ባቲ ቀኝት ውስጥ ያለ ዘፈን ስንሻችን ምን ልጫውቶት የምልጭ ልስፈን አይ ግድ ይበቃል ለነነግሮት ነው እሺ ኦኬ ጥሩ ነው እሺ ባቲ ነው የተጫውቶት ድምጾት ደስ ይላል ተፈጥሮ ዝግት ያለ ነገር ትንሽ ንቅ ያለ ነገር አለው ይመስላል እንጂ ሌላው ነገር ጥሩ ነው ያለው ተሰጦ ይሄን ዙር ያሳልፈታል ምናልባት ለሚቀጥለው ከባድ ሊሆን ይችላል ግን ጥሩ አርጋው እንደዚህ ግጥም እየደረደሩ ህዝብን ሊያዝናኑ ይችላሉ በያስባሉ እንደዚህ አይነት አዘፋፈኖች ራሳቸውን የቻለ ስታይል አለ በመንፈሳዊም እንደዚህ አይነት አሰራሮች የሚሰሩበት አዘፋፈን አለ በመንፈሳዊም በአለማዊም እንደዛው አንዳንዴ እንደቀረርቶም ሊቀርብበት የሚችል ነገር አለ ትንሽ ግን ይሄ ቀረርቶ ለማለት ይሄ ጉልበት የለውም ይሄ ወኔ የሚቀሰቅስ አይነት ነገር የለውም ዝም ብሎ ቁጭ ብሎ ለመስማት ካልሆነ በስተቀር ለማንኛውም አሁን ያለው አቀራረብ ለጆሮ ጥሩ ነው ግን በእንደዚህ አይነት አቀራረብ ስተመቼ ድረስ ሚለው ትንሽ ሱ ጥያቄ የሚያስነሳ ነገር ነው የሚሆነው ለሚቀጥለው ከዚህ በተለየ አይነት ነገር ለማቅረብ ይሞክሩ ይሄኛውን ዙር ቢያልፉንም አይከፋል እሺ አልፋው አሁን ዛሬ ያገኙት ቢጫ ነው ማለት ነው እሺ